ዛሬ ደግሞ የምገኘው የት ነው? ጀነሲስ ትንሿ አሳ ቤት ለዳሪ ሁን ምን ይሁን አይታወቅም። ትልቅ አዳራሽ ይታየኛል ከጀርባ። ዴ ምንድን ነው እያያት ሄደም እንዴ? አሁን እኮ ልገጭ ነበር ያየሁ ነው። ታ ምንድን ነው سلام تناس تلن ودي أبو قدرت يو channel تكاثرت أو تشين زاري دمو مجنيو يتنو جينيسيس تنشوا أصابيت لداري هون من هنا يتوقع تلك أدراشي تاني على كجربة أسكي تكاثرلو. إنكرين دم التعود تنزي مرة على أدراش جينيسيس تنشوا أصابيت أزجاج توال مالتنو. نانت متوقعت أصاب مبلغ بتشانو أهونكر يا مارة أدراش تزجاج تولنال زيكار من دم التملك توت أصاب أفسال كوتليت على غلاش على أصاب دولت على grilled fish with vegetable على زيكار vegetable على pasta باتكلت على كومبو على سوبر تشو على يا أصاب سوبنو زيكار مو أصاب لبلا بالة إنكرو تشالوين. በጣም የሚገርሙ ምትወዷቸው ልጆች አሉ። እነሱን ጋብዣለሁኝ እንበላለን። አዳራሹ ደግሞ እንደዚህ ባማረ ሁኔታ ተዘጋጅቷል። ሁላችሁም መታችሁ በሚገርም ሁኔታ ሰርጋችሁ ልደታችሁን ፕሮግራማችሁን በሙሉ እንድታዘጋጁ መክራችኋለሁ። እስቲ ወደ ምግቡ እንሄዳለን። እንግዶቹም ይመጣሉ። አብራችሁን ቆዩ። አመሰግናለሁ። ትንሽ ጀነሲስ አሳ ቤት አሪፍ አዳራሽ ላይ ልጋብዛችሁ ዛሬ። አይ ሄሚ እንዴት ነሽ? ታዲያስ ሄዱ ሰላም ነው? እንዴት ነው ሚኪ? ደህና ነው? እንዴት ነው ታዲያስ ሰላም ነው? አራ አለፍ በሉ ሴማ እንዴት ነው ታዲያስ ሰላም ነው? ሳሚ እንዴት ነሽ? እንትን ሶሚ ፒስ ነው? እንዴት ነው አረፍ በል። እንግዲህ የምታውቁት ሳሚ ምንድን ነው እያያት ሄደም እንዴ? አሁን እኮ ልገጭ ነበር ያየሁ ነው። ታ ምንድን ነው እንዴ እንዳልክ መኪናውን ትደገፈዋል። ምን ሆነ ነው ብቻ ትልና ምን ሆነ ነው ብለህ ትመጣለህ ወደዚህ ማለት? መጥቼም ትገጸኛለህ ያኛውን ምን ሆነ የትኛውን? ከታርጌ ነዋ እሱን ስጠይቀው እሱ ፊት መታ ይታል። ስለዚህ እኔ የምትፈልገው እሱ ጋር መታ ወደዚህ ስትመጣ ብቻ አለው ሻት ምን ሆነ ነው ትለኛ ለመስቶት ላይ ወደዚህ ትመጣለህ። ጀምር እንዴ ምን ሆነ ነው እንዴ? ሰላም ተዘጋጅቷል ታጀምር በቃ ለምን እንደዚህ ያናል? ልክ ያለፈን በሆነ በመኪና ምን በምን ያለፈን ጣፋ ለገም እንዴ እንት እንዴት ምናምን ናስ ናስ ትናስ አረቴኔ ምናምን ይዘኝ ተገባች ቁጭ ላይ ከዛ በኋላ እንትናምጣ እንታ አስተናጋጅ ሳን ይዘኝ ምናምን ነገር ከዛ በኋላ ቀስብዬ የሆነ ነገር ብዬ እዛ ሲሆን ዋጋቸውም አሪፍ እኮ ነው ምናምን ምናምን የሚለው ነገር መጨረሻ ላይ ይገባል ማለት እንትን ምግባል ከዛ የሆነ ነገር አክቲንግ አፕቶ ሁሉንም የምትፈልገው? አዎ በጣም አሪፍ። እንግዲህ ማስታወቂያ ስራ ምን ያህል ከባድና አልፊ እንደሆነ እያያችሁት ነው። ሁሉም በየራሳቸው እየተራወጡ ነው። ጀነሲስ ትንሿ አሳ ቤትን አዳራሽ ፕሮሞት ለማድረግ የራሳችንን ጥረት እያደረግን ነው። እውነትም ግን ለማስታወቂያ ሳይሆን ቤቱ በጣም ነው የሚያምረው። ኦልሞስት ከ500 ሰው በላይ መያዝ የሚችል ነው። ሰርግ፣ ልደት፣ የተለያየ ኢቨንቶች የምታስቡ 22 ታገኙታላችሁ። መታችሁ ጎብኙት። አሳውም የዛን ያህል ውድ አይደለም። በጣም ርካሽ ነው። በጣም ቆንጆ ነው። ቴስቲ ነው። ኑ ብሉ፣ ጎብኙት። እንወዳችኋለን። አብራችሁን ቆዩ። እንግዲህ ዛሬ ልንጋብዛችሁ እዚህ ተገኝተናል። ትንሿ ጀነሲስ አሳ ቤት ይህን የመሰለ ቆንጆ አዳራሽ አሰርተዋል። እንግዲህ እናንተም ለግራጁዌሽን ናችሁ ፕሮግራም ካለ እዚህ ነው እንግዲህ ለቤተሰብ የሚነገረው ማለት ነው። የሚዳር እህት ወንድምም ካለ ለሰርግ ኦልሞስት ከ500 ሺህ አበዛሁት አይደል? የሚሆን ሰው ይይዛል። አዳራሹ እንዳያችሁት ነው። እንዴት ነው? እንዴት አየው ዴቭ? በጣም ቆንጆ ነው። በጣም ነው። እኔ እንደዚህ አልጠበቅኩም ነበር። በጣም ያምራል አይደለ? ወድጃለሁ። ይህም እንዴት አየሽ? ቆንጆ ነው። 500 ሺህ የሚለው ተጋነነ በለው። ምክንያቱም በጣም ረዥም ነው። እኔ ራሱ ስገባ እኮ አልደርስ ብዬ ጥግ ድረስ
አሁን ለሙሽሮች ራሱ ያለው ነገር ቴራስ ይመስላል ከፍ ያለ ነው ዘጋ በጣም ያምራል በጣም ሰፊ ነው በጣም አሪፍ ነው ያው ጄኔሲስ ስራተ ገብርኤል ብራንች እንዳለው ታቃላችሁ ልክ እንደዚህ አይነት ያማረ ምግብ ተዘጋጅቷል ዘጋ አሳጥብስ አለ ኮቴሌት አለ ጉላሽ አለ ዱለት አለ ግሪል ፊሽ አለ ሳላድ አለ ኮምቦ ራሱ በጣም የተለየ ነው እዚህ ጋር ደግሞ ፓስታ አለ ፓስታ አጥናቂ እንኳን ሳሚ ነው ለብለብም አለ ላሳ ያሳ ዘር እንዴት ነው ብዙ አይደለ መሰለኝ እና ሾርባም አለ ይዱ አጠገብሽ ስለዚህ መታጠም ትፈልጉ ከሆነ እንጋብዛችሁና ወደ ምግባችን እናመራ አሪፍ ነው አይደል እንቀምሶ አለ እኔ ጓጉቻ አለ እስኪ ቀምሶ እሺ ተባረከ ምግብ ይሁን ነው እንግዲህ እንግዶቻችን ልንጀምር እንዴት አያችሁት ግን ወዳችሁታል ከዚህስ ምን እንደምትወዱ አንተ ፓስታ ማከ ለጋብዝ ኮምቦን የመሰለ ነገር ሚኩ ኮምቦ ማለት በጣም ከባድ ነገር ነውና እኔ እናንተ ኮምቦን በላለን ማለት ነው ግን ይሄም ሲባል ለሄመንንም ያካትታል ኮትሌት እሺ ኤዱ እንዴት ነው ለብለብንም ይዘሽዋል በጣም አሪፍ ነው ጉላሽ አለ በጣም አሪፍ በቃ መጀመር እንችላለን እኔ ልጋብዝ እንጂ ሹካ አባክ ሹካ ታቀብሉ እናስቸግር በጣም ግን ያምራል ግናሴ ልሁን ይነገራ ይello እንደዚህ ጓክተን የጠበቅ ነው እ በመጨረሻ ይላል ፋይናሊ ጀምሮ ብሉ ባካችሁ ስማም የተባረከ ይሁን ስቲኔ እንትኑ ነው ቀምሰው ዱለቱ እጅ አስቆረጥማል ይመስል እንዴት ነው አይገባ ዝም ብሎ እንደቀምጣለ ያሳስቲክ ይሻል ሄመን ያዘቹ ታጥቆ አጣቡርሽ ነው ጋማጁ ቋንተ ነው እንዳታ ጉርሱ ማን እንደ ነው አሪፍ ሳላድ መጨመር ይችላል ከፈለክ እንግዲህ ዛሬ ውሏችን ይሄን ይመስላል እንደዚህ አይነት በጣም የሚያምር ቤት ተገኝተን እንደዚህ ጥፍጥ ያለ ምግብ በርተናል እንዴ ነበር ሚኪ እንዴ ነበር አበደ አበደ ነው ሄሚ እንዴ ነበር ቆንጆ ነው ዴቭ ኤዱ ሚስተር ፓስታ ሳሚ አሪፍ ነው አይደለ በጣም አሪፍ ነው 22 መታችሁ ትንሿ ጀነሲስ አሳቤት እንደዚህ አይነት ያማረ ሙሉ ቡፌ ማግኘት ትችላላችሁ አዳራሹን ከፈለጋችሁ ደግሞ በተመጣጣኝ ዋጋ ለሰርግ ለልደት ለግብዣ ለኢቨንት ለተለያየ ፕሮግራም መታችሁ አናሳፍራችሁ ዋጋው ፌር ነው በተጨማሪ ደግሞ በስራተ ገብርኤል አካባቢ ላላችሁ ደግሞ ብራንች አለው ዛ ትንሿ ጀነሲስ ዘይዳችሁ መብላት ነው በጾመን በፍስክም አሳ ተመራጭ ነው አሳ መብላት በብላት ይላል እንግዲህ ወደ ቀረው ምግባችን እንቀጥላለን እንወዳችኋለን ቴንክ ዩ